ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳቢዞ አይታሰብ ፍጹም ጉዞ ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? 35ኛው የአፍሪካ የመሪዎች ጉባኤ የአፍሪካ ህብረት መስራችና የህብረቱ መቀመጫ በሆነችው ሀገራችን ኢትዮጵያ እንዳይካሄድ የኢትዮጵያን ከፍታ የማይፈልጉ ኃይሎች ብዙ ትግል አድርገዋል። ይሁን እንጂ አፍሪካውያን በኢትዮጵያችን ያላቸው እምነትና ተስፋ በጽኑ መሰረት ላይ የተገነባ በመሆኑ ጉባኤው በአካል አዲስ አበባ እንዲካሄድ በመወሰን ስውር እጆቻቸውን ለማስገባት ለሞከሩ አካላት የእኛን ጉዳይ ለእኛ ተውልን የሚል መልእክት የሚያስተላልፍ መልስ ሰጥቷል። ጉባኤው በርካታ ፈተናና ውጣ ውረዶችን በታለፈበት ጊዜ በከተማችን መካሄዱን አስመልክተን በመንገዶቻችን ላይ ለእንግዶቻችን ልናሳየው የሚገባውን አክብሮትና ከትራፊክ ደህንነት ጋር የተያያዙ ሌሎችን ጉዳዮች በማንሳት የተለያዩ የህብረተሰብ ክፍሎችን አነጋግረን ያዘጋጀነውን ሳምንታዊ ፕሮግራማችን ይዘን ቀርበናል። ቆይታችሁን ከፕሮግራማችን ጋር እንዲሆን እንጋብዛለን። የአፍሪካ ህብረት ጉባኤ እኛ ጋር መካሄዱ ለሀገራችን ትልቅ ትርጉም ነው ያለው። እስከዛሬ ድረስ በተለያየ ጊዜ ተካሂዶ ሊሆን ይችላል። የዘንድሮ የአፍሪካ ህብረት ጉባኤ ግን እዚህ መካሄዱ ለኛ በተለይ ለኢትዮጵያውያን ልዩ ትርጉም ነው ያለው። ምክንያቱም እንግዲህ ጠላቶቻችን ብዙ ሚናዎች ነበራቸው። ህብረቱ ጉባኤ እንዳይካሄድ ከመልፋት ጥረት ከማድረግ ጀምሮ የነበርንባቸው ያሳለፍናቸው ጊዜያት ለባለፈው አመትና ሁለት አመታት የነበሩ ጊዜዎችን በመጥቀስ እዚህ እንዳይካሄድ ለማድረግ ትልቅ ሰፊ ዘመቻ ተደርጓል። ይሄ ደግሞ በአፍሪካ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ብዙ ዘመቻዎች ነበሩ። እንደምናስታውሰው ምዕራባውያን ረጅም ጊዜ በተደጋጋሚ መሪዎቻቸው በኤምባሲ ውስጥ ሰራተኞቻቸው እንዲወጡ ጥረት ሲያደርጉ ነበረ፣ እንዳይመጣ ጭምር ማለት ነው። አዲስ አበባ ኢትዮጵያ ሰላም እንደሌላ ችግር ውስጥ ያለች ሀገር ናት የሚል ስዕል እንዲኖረው ስራ ሲሰራ ነበረ። እንግዲህ ያን የሚቀለብስ ሪላፕስ ወደኋላ የሚመልስ ኢትዮጵያ አሁን ያለችበትን ነገር የሚያሳይ ሰላሟ ትክክለኛ አሁን ያለንበት ነገር አዲስ አበባ ሰላም መሆኗን የሚያሳይ ነገር በዲፕሎማሲ መስክ እንደ ማሸነፍ የሚቆጠር ነገር ነው ብዬ ነው የምወስደው። እና ትርጉሙ እጅግ ሰፊ ነው፣ በቀላል የሚታይ አይደለም። ይሄ ለጠላቶቻችን ሽንፈት ነው። እውነት ለመናገር መሪዎቻችን ጥበብ የሀገራችን ህዝቦች የትግል ውጤት ነው ብዬ ነው የማምነው። ምክንያቱም አዲስ አበባ ሰላሟን ለምሳሌ ከዚህ ከአንድ ሚሊዮን ዲያስፖራ መጋበዝ ጋር ተያይዞ መምጣታቸው የሀገሪቷን ሰላም በተወሰነ ማሳያ ሆኖ ተስተውሏል። እና በዛም በዚህም ሲታይ ታስቦ የነበረው ነገር አይደለም። በአፍሪካ ህብረት ደረጃ ትልቅ ጉባኤ ማድረግ ቀርቶ ትንንሽ የአፍሪካ ሀገር ኤምባሲዎች ጭምር እንዲወጡ ትልቅ ግፊት ተደርጎ ነበረ። ይህንን አጥፈን ይህንን አሸንፈን ጉባኤውን እዚህ ማድረጋችን ለሀገራችን እውነት ለመናገር ድርብ ድል ነው ብዬ ነው የማስበው። እና ትርጉሙ ሰፊ ነው። ይህንን የሚያይ አውሮፓ ይሁን አሜሪካ፣ ሌሎችም ሀገሮች ስለ ኢትዮጵያ ትክክለኛውን ገጽታ አሁን ላይ ያገኛሉ ማለት ነው። በተለይ አዲስ አበባ ከአዲስ አበባ ውጭ አንዳንድ አካባቢዎች ክፍተት ችግር የለም ማለት አይደለም፣ ግን የሀገራችን ሙሉ ትርጉም ግን ይሄ አሁን ያለንበት ሰላማዊ ሁኔታ ነው ብዬ የማስበው። አፍሪካ ህብረት ኢትዮጵያ ውስጥ መደረጉ እየተለመደ ነው። ነገር ግን በዚህ ወቅት ደግሞ ማድረጋችን ለኢትዮጵያውያን በጣም ትልቅ ስኬትና ትልቅ ድል ነው ብዬ ነው የማስበው። ለዚህ ደግሞ መነሻ የሚሆነው ከዚህ ከወቅታዊ ጉዳዮች ጋር በተያያዘ የዓለም አቀፉ ማህበረሰብ ኢትዮጵያ ላይ የሚያሳድራቸው ልዩ ጫናዎች እንዳሉ ይታወቃል። ከነዚህ ጫናዎች አንደኛው
ኢትዮጵያ ሰላም አይደለችም፣ ኢትዮጵያ እዚህ አይነት የብጥብጥ አጀንዳ ያላቸው ስለሆኑ አዲስ አበባ ከተማ ሰላም አይደለችም፣ ሰላም ባልሆነበት ቦታ ላይ ዓለም አቀፉ ማህበረሰብ ወደ አዲስ አበባ መሄድ የለበትም የሚል ጠንከር ያለ መልእክት እየተረባረቡ በሚዲያዎቻቸው ጭምር ይገልጹ ነበርና፣ ነገር ግን አፍሪካውያን የራሳቸውን ጉዳይ በራሳቸው መወሰን እንደሚችሉ ኢትዮጵያንም እንደሚያከብሩ ማሳያ በመሆኑ ኢትዮጵያ ውስጥ መደረጉ ለወትሮ የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ ከሚደረገው በላይ እንደ አንድ ዜጋ እንደ አንድ የከተማ ነዋሪ ለእኔ የተለየ ትርጉም ይሰጠኛል። ይህንን ነው ማስበው። ሰዎች በ24 ሰዓት ውስጥ ከኢትዮጵያ እንዲወጡ በ12 ሰዓት ውስጥ እንዲወጡ የተባለበት ሀገር አሁን የሰላም ትርጉም ምን ያክል እንደሆነ ሊገባቸው ይገባል። ኢትዮጵያ ያለችበት ሁኔታ ኢትዮጵያ አንደኛ ሰላም መሆኗን ለዓለም ማህበረሰብ ወይም ለምዕራባውያን የማስረዳት የማሳወቅ አንዱ ትልቁ አጀንዳ ነው የመሪዎች እዚህ መምጣት። ሁለተኛው እና ዋናው ነገር ከመሪዎች ስብሰባ በፊት ዲያስፖራ ትውልደ ኢትዮጵያውያን ዲያስፖራዎች ኢትዮጵያ ውስጥ መጥተዋል። ኢትዮጵያ ውስጥ የመጡት ለዓለም ማህበረሰብ ኢትዮጵያ ሰላም መሆኗን ለማሳየት አንደኛው ትርጉም። ሁለተኛው የኖሞር እንቅስቃሴ ውስጥ የተሰራው እጅግ አኩሪና አመርቂ የሆነውን የኢትዮጵያን የሰላም ጉዞ በተለይ እንዲሁም ለአፍሪካውያንም ሆነ ለዓለም ሕዝብ ኢትዮጵያ ሰላም እንደሆነች ለማሳየት አንዱን ስትራቴጂ ተነድፎ ያንን በደንብ በተዋጣለት ስራ የተሰራበት ነገር ነው። ሁለተኛው ወደ መሪዎች ጉባኤ ስንመጣ የመሪዎቹ ጉባኤ መስራች ሀገር ነች ኢትዮጵያ፣ የሰላም ሀገር ነች፣ የአፍሪካ አባት ነች። ስለዚህ ኢትዮጵያ የአፍሪካ ህብረት ወደ ኢትዮጵያ በመምጣቱና ስብሰባው እዚህ በመካሄዱ ፈርጀ ብዙ የምዕራባውያንን ሴራ ያከሸፈ ከሴራው ባሻገር ደግሞ ኢትዮጵያ ሰላም መሆኗን ለዓለም ማህበረሰብ ያሳየ ትልቅ እንደምታ ያለው ስብሰባ እንደሆነ እኔ በበኩሌ እንደ አንድ ዜጋ በመንግስታችንና አሁን እየተሰራ ባለው ሁኔታ ላይ እጅግ የሚያኮራ ነገር እንደሆነ ያየንበት ነገር ነው ማለት ነው። አዲስ አበባ ከተማችን እንደሚታየው እንግዲህ ሰላምና ጸጥታዋ ደህንነቷ የተረጋገጠ የአፍሪካ መዲና እንደሆነች ይታወቃል። ስለዚህ ይህንን የአፍሪካ ህብረት የመሪዎች ስብሰባ ያለምንም የጸጥታ ችግር እንዲከናወን በኮሚሽናችን በትራፊክ መምሪያ በኩል ያው ዘርፈ ብዙ ስራዎችን ሰርተን አጠናቀን እንግዲህ ያው ከተማችንም ብዙ ነገሮችን እያስተናገደች ነች ያለችው። ሰሞኑን አሁን ትልቅ መልስ ሊሰጥ የሚችለው ከአንድ ሚሊዮን በላይ ኢትዮጵያዊ የሆኑ ዲያስፖራዎች ወደ ሀገራችን ገብተው ሀገራቸውን እንዲያዩ ብሎም አዲስ አበባን፣ ኢትዮጵያን፣ የተለያዩ ታሪካዊ ቦታዎችን እየጎበኙ ነው ያሉት። ከተማችን ውስጥም ነጻ በሆነ መልኩ እየተንቀሳቀሱ እንደሆነ በግልጽ እየተመለከትን ያለ ነው። አንደኛው የጸጥታ ዘርፋችን ምን ያህል አስተማማኝ እና ወጥነት ያለው ስራ እየሰራ እንደሆነ ሊያሳይ የሚችለው ዲያስፖራዎቻችንን በአግባቡ በቅርቡ ተቀብለን አስተናግደናል። እንዲሁም ደግሞ በከተማችን በጥምቀት ባህል ላይ የተከበረ በዓል አለ በጃን ሜዳ። ያለምንም የጸጥታ ችግር ህብረተሰቡ ከእኛ ጎን ተባባሪ ሆኖ ስራዎችን የሰራንበት ሁኔታ ነው ያለው። በተለይ ደግሞ ከምክንያት ውጭ የሆኑ ጉዞዎችን መቀነስ፣ አንዳንድ ቦታዎች ላይ በተለይ እንግዶች በሚያልፉባቸው ቦታዎች ላይ ለአጭርም ይሁን ለረጅም ደቂቃ መኪና አቁሞ አለመሄድ፣ እዛ ቦታ ላይ የሚተላለፉ እንግዶች ሰላማዊ እንቅስቃሴ እንዲኖራቸው በማድረግ እንደ አንድ አሽከርካሪ ሁላችንም ኃላፊነት መሰጠት አለብን። ከዚህ ጋር በተያያዘ ያው የታክሲ ትራንስፖርት አገልግሎት ነው የምሰጠው። የሚዘጋጉ መንገዶች ይኖራሉ፣ የሚለወጡ ተርሚናሎች ይኖራሉ። እንግዶች በሚያልፉባቸው ቦታዎች ላይ ረጅም ሰዓት መጨናነቆች ሊኖሩ ይችላሉ። በዚህ ወቅት የሚከፈለው ዋጋ ለሀገር እንደተከፈለ አድርጎ ማሰብ፣ ህግ ለሚያስከብሩ አካላትም መታዘዝ መቻል አለብን። እያንዳንዱ እነሱ በሚያልፉበትና በሚሄዱበት ጊዜ ጸጥታው ማስከበር ነው። ህብረተሰቡ ዘለው ያው አንዳንዱ ይሻገራለሁ ብሎ ስለሚያስብ እንዳይሻገር ማድረግ እና አካባቢያችን እነሱ እኛ ራሳችን እርስ በራሳችን ተጠባብቀን መጠበቅ ነው ያለብን።
ለምን ከዚህ የበለጠ እነሱ የሚፈልጓት አንድ ነገር ሆነች እንዲባልና እንዲወራብን ነው የሚፈልጉት። ስለዚህ ይህን ነገር ደግሞ እኛ ነው መጠበቅ ያለብን። እኔ ካልጠበቅኩ አካባቢ ሌላ ሁሉም አካባቢ እየጠበቀ ህብረተሰቡ እነሱ መጥተው በሰላም እንዲሄዱ ማድረግ ነው ያለብን። አስተሳሰብ የአዲስ ቃና ብስራት ቃና ፋጥላፍ ላኘ የአፍሪካችን ህብረት ወደ ኢትዮጵያ ዳግም ብሎም ወደ መዲናችን አዲስ አበባ ተመልሶ ለመምጣት እንዲጓጉ ወይም እንዲናፍቁ ማድረግ መቻል አለብን፣ በጋራ ሰርተን ማለት ነው። ይህንን እንግዲህ መልካም ገጽታን በማሳየት እንዲሁም ደግሞ እነሱ የተለያዩ መጥፎ ነገር ይዘው እንዳይሄዱ፣ መጥፎ ነገር አይምሯቸው ውስጥ ተቀምጦ መጥፎ ነገር ተፈጽሞባቸው እንዳይሄዱ ከዚህ ከተማ ላይ ጉብኝትም እነሱ ሲያደርጉ በእያንዳንዱ ቦታ ላይ በቅንነት በመቀበል በፈገግታ እንግዶቻችንም የከተማችን ነዋሪ እንዲያሳይ በዚሁ አጋጣሚ እኛም ስራችን እንሰራለን። የከተማችን ነዋሪም ደግሞ ሰላምና ጸጥታውን በማስጠበቅ እገዛ በመስጠት እንዲሁም ደግሞ መልካም ገጽታን በማሳየት መልካም የሆኑ ትውስታዎችን መሪዎቻችን ከከተማችን በአይምሯቸው ውስጥ አስቀምጠው ወደ ሀገራቸው እንዲመለሱ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እውነት ለመናገር ጉባኤም ስናካሄድ የተለያየ ነገር ስናደርግ የመጀመሪያ አይደለም። ኢትዮጵያዊ ጨዋነት የእኛ የኢትዮጵያ ሕዝብ መገለጫ ነው። እነዚህ ሰዎች ሲመጡ ብቻቸው ላይ አይመጡ፣ መሪዎች ብቻም አይመጡ። ከመሪዎች ውጭ ብዙ ፍሮ አለ፣ ብዙ በቡድን ደረጃ የሚመጣ ኃይል አለ። ያ ማለት ስብሰባ ላይ የሚሳተፍ ብቻም አይደለም፣ በተለያየ መንገድ ገበያ የሚወጣለ፣ መዝናኛ የሚወጣለ፣ መንገድ ላይ የሚሄዳለ እና ለእነዚህ ሰዎች የተለመደው ጨዋነት የማሳየት ቅድሚያ የመስጠት የማክበር እውነትም ሀገራችን እንግዳ ተቀባይ ናት፣ የአፍሪካ ቤት ናት የሚለውን ነገር የሚያሳይ ነገር ልናደርግ ይገባል። ይሄ እንግዲህ አዲስ አበባ ውስጥ የተለያዩ ኤምባሲዎቻቸው አካባቢ ቅድም እንዳልኩ መዝናኛዎች አካባቢ የተለያዩ ግዢ አካባቢ ሊሄዱ ይችላሉ እና በተቻለ መጠን በሚያልፉበት ሁሉ እንደ ከዚህ ቀደሙ ማለት ቅድሚያ እየሰጠን እያከበርን ኢትዮጵያዊነታችን የሚገልጥ ነገር እያደረግን አስተናግደን መሸኘት አለብን። አፍሪካ ደግሞ ኢትዮጵያን የሚተሳሰበው እንደ ቤታቸው የአፍሪካ ሆም ተደርጋ ስለምትታየም ምንም ሌላ ሀገር የመጡ እንዳይመስላቸው ሁለተኛ ቤታቸው አድርገው እንዲስሏት ስራ መስራት አለብን። ትልቅ ኃላፊነት በተለይ አዲስ አበባ ህዝብ ላይ የተጣለ ነው ብዬ አስባለሁ። በተለይም አሽከርካሪዎች፣ መንገድ ላይ በተለያየ ምክንያት የምንንቀሳቀስ ሰዎች ከዚህ ከእንግዶቹ ጋር በሚያጋጥሙን ወቅት ማለት ነው፣ የጸጥታ ኃይሎች አሉ፣ የትራንስፖርት ሰዎች አሉ። በሚሰጡን አቅጣጫ ልንሰራ ልናግዝ፣ አብረን ተባብረን እንግዶቻችንን በፍቅር አስተናግዘን እንድንሸኝ ሁላችንም ኃላፊነት ልንወጣ ይገባል የሚል ሀሳብና እምነት ነው ያለኝ። ነዋሪው የኢትዮጵያ ህዝብ ይታወቃል፣ እንግዳ ተቀባይ ነው። በሚጎበኙ ቦታዎች ይኖራሉ፣ ፓርኮች ይኖራሉ። የተለያዩ አዲስ አበባ ውስጥ የሚሆን ከአዲስ አበባ ውጭ የሚታዩ ቦታዎች አሉ። እዛ ላይ ህዝቡ ለእነሱ ሪኮግኒሽን መስጠት፣ በፍቅር መቀበል እና ቅድሚያ መስጠት። አሁን ህዝቡ ማድረግ ያለበት ቅድሚያ መስጠት፣ እነሱን አንዱ የገጽታ ግንባታው ነው ይሄ። ስለዚህ እነሱ ለእነሱ ቅድሚያ በመስጠትና እንግዳ ተቀባይነቱን በተግባር ማሳይታል። የገጽታ ግንባታው በብዙ ነገር ሊገለጽ ይችላል። አንደኛ የኢትዮጵያ ህዝብ አገር ወዳድ ነው፣ እንግዳ ተቀባይ ነው፣ ለመሪዎቹ ትልቅ ክብር አለው፣ የአፍሪካ መስራች ነው ማለት ይቻላል። አፍሪካን ከአፍሪካ ህብረት መመስረት ጀምሮ እስከ ህብረቱ አሁን እስከደረሰበት ደረጃ ላይ ሚናውን ሲጫወት የነበረ የመጀመሪያው የአንበሳውን ድርሻ የሚወስደው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ደግሞ እንግዳ ተቀባይ ህዝብ ነው፣ ጨዋ ህዝብ ነው። ስለዚህ የኢትዮጵያ ህዝብ በጨዋነቱ በእንግዳ ተቀባይነቱ ገጽታ ግንባታውን ለመስራት የመጀመሪያው ተዋናይ መሆን ያለበት የኢትዮጵያ ህዝብ ነው። ይህንን የትወና ስራ ሊሰራ የሚችለው አንደኛ ያየውን ነገር በሙሉ ከጸጥታ አካላትም ጋር ይሁን ከሚመለከታቸው ባለድርሻ አካላቶች ጋር በመሆን የበኩሉን ሚና እየተወጣ መንቀሳቀስ አለበት። አስተሳሰብ የአዲስ ቃና ብስራት ቃና ፋጥላፍ ላኘ የአፍሪካችን ህብረት። እንግዶቻችን በሚተላለፉባቸው መንገዶች ተገልጿል። በሚዲያ ከአፍሪካ ህብረት ወይም ከኤዩ በመስቀል አደባባይ ቦሌ ኤርፖርት ድረስ እንዲሁም ደግሞ ከቦሌ ዓለም አቀፍ አውሮፕላን ማረፊያ 4 ኪሎ መስመር ሸራተን ሜክሲኮ እና ዋና ዋና መንገዶች ላይ ይታወቃሉ። እነዚህ መንገዶች ላይ ምንም አይነት ተሽከርካሪ መቆም የለበትም። አሁን ፕሮግራሙ እየተከናወነ ነው ያለው። ሆኖም አሽከርካሪዎች በዋና ዋና መንገዶች አካባቢ ላይ ተሽከርካሪ እንኳን ቢበላሽባቸው ፈጠን ብለው ማንሳት
ይሄ የሰለጠነ ዜጋ አንዱ መገለጫ ስለሆነ ለጸጥታ አካል እገዛ መስጠት የሰለጠነ ዜጋ አንዱ መገለጫ መንገድ ነው ብዬ ስለማምንበት የህብረተሰብ ክፍላችንም አሽከርካሪዎች አጠቃላይ ከኛ ጋር እጅና ጓንት በመሆን ይህንን የተጀመረውን የአፍሪካ ህብረት ስብሰባ የሀገራችንን ብሎም የከተማችንን መልካም ገጽታ የምናሳይበት አንዱና ዋነኛው መስክ ነው ብዬ እኔ የማምንበት ይህንን የከተማችን ነዋሪ ከኛ ጎን ነው ያለው፣ እገዛ እየሰጠን ነው። በጸጥታ በመቆጣጠር በኩል ትራፊክ፣ እንዲሁም ደግሞ በትራፊክ አገልግሎት አሰጣጥ ላይም አሽከርካሪዎች ትራፊክ ፖሊሶቻችን በሚመሯቸው በእጅ ምልክት በዚህ አቅጣጫ ሄዱ፣ መንገዱ ለስራ ይፈለጋል ብለው ሲሉ ቀናነታቸውን እያሳዩ ነው ያሉት። ይህንኑ አጠናክረው መቀጠል መቻል አለባቸው ብዬ ነው የማሳሰብ እንፈልገው። በዚህ ወቅት የሚከፈለው ዋጋ ለሀገር እንደተከፈለ አድርጎ ማሰብ፣ ምናልባት 30 ደቂቃ መቆም ሊሆን ይችላል። እኔ 30 ደቂቃ ቆሜ ከማባክነው ነዳጅ በላይ ሀገሬ በዚህ እንቅስቃሴ ውስጥ የምታደርገውን በጎ ነገር በማሰብ ለሀገር የሚከፈል መስዋዕትነት ነው ብሎ ማሰብ፣ ከዛ ውጭ ፖሊሶች፣ የትራፊክ ፖሊሶች የሚመለከታቸው አካላቶችን መረጃ በመስጠት እንቅስቃሴ ያለ ተሽከርካሪ ድንገት የሆነ ቦታ ላይ መኪና ሊገጭ ይችላል፣ ሊነካካ ይችላል፣ መንገድ ሊዘጋ ይችላል። እኔ እንደ አሽከርካሪ በማልፍባቸው ቦታዎች እንዲህ አይነት ችግሮች ካሉ ለፖሊስ ወዲያው መረጃውን መስጠት ያስፈልጋል። ፖሊስ ያው ሁሉም ቦታ መድረስ አይችልም። ስለዚህ እንደዚህ አይነት ቦታ እንግዶች የሚያልፉበት ቦታ ላይ መንገድ የተዘጋጋ ስለሆነ ብሎ ለፖሊሱ መረጃ መስጠት ይህንን ተልእኮ በሰላም እንዲጠናቀቅ የማድረግ አንዱ አካል ነው። ከዛ ውጪ ህብረተሰቡን በቅንነት ማገልገል፣ አምሽቶ መስራት፣ በሰልፍ ላይ ሰው ብዙ እንዳይጉላላ ማድረግ እንዳንድ የታክሲ አሽከርካሪ የሚጠበቅ ነው። የሚዘጋጉ መንገዶች በጣም ብዙ ሊኖሩ ይችላሉ። በአቋራጭ ነው የሚሄደው በሚል ምክንያት እጅግ የተጋነነ ዋጋ ባለመጠየቅ ህብረተሰቡ ይሄ አፍሪካ ህብረት ስብሰባ መጣልን ብሎ በደስታ እንዲቀበለው እንጂ መጣልን ብሎ እንዲያዝን ባለማድረግ እኔ እንደ አንድ ታክሲ አሽከርካሪ የራሴን ኃላፊነት መወጣት አለብኝ ብዬ አስባለሁ። በትልቅ ስኬት ነው የተገኘው ይሄ ስብሰባ። ማለት ኢቨን ስብሰባው መቅረት አይደለም፣ አፍሪካ ህብረትም ከዚህ እንዲነሳ ነበር ፍላጎታቸው። ይህን ስኬት በተገኘበት ሰዓት ላይ ደግሞ ህዝቡ አሁን ውስጡ ስሜት ያለው ደስታ ነው ያለው። ህዝቡ እኛ ጋር ሀገር መደረጉ በጣም ትልቅ እንትን ያለው። ይህንን ደግሞ አስጠብቀን ደግሞ ህዝቡ እኛ ሁላችንም በአካባቢያችን ባለንበት እነሱ በሚያልፉበትም በሚመጡበትም ጊዜ አካባቢውን እየጠበቀ እነሱ በሰላም አስተናግዶ በሰላም ወደ ሀገራቸው መሸኘት ነው የሚያስፈልገው ብዬ ነው ማምነው። ለህዝቡ ምን የምትምለው? አሽከርካሪዎች፣ ይሄ ጉዳይ የኢትዮጵያ ጉዳይ ነው። ይሄ ጉዳይ የእነሱ ጉዳይ ነው። ይሄ ጉዳይ የሀገር ጉዳይ ነው። በሀገር ጉዳይ ላይ ቅድሚያ በትዕግስት ትዕግስት አድርገው ቅድሚያ ሰጥተው አሽከርካሪዎች እንግዶች ሲመጡ ለነሱ በትዕግስት መቀበልና መንገድ ቅድሚያ መስጠት አለባቸው። አንዱ እኛም እየሰራንበት ያለው አንዱ በዚህ ዘርፍ ላይ አንዱ እያደረገን ያለ ነው፣ አዌርነስ እየሰጠን ያለ ነው። አሽከርካሪዎች ቅድሚያ መስጠት አለባቸው፣ ለእንግዶቹ ቅድሚያ መስጠት አለባቸው፣ ለእግረኛ ቅድሚያ መስጠት አለበት። ስለዚህ ትዕግስት የተሞላው አደጋን የቀነሰ ምሬት የሌለበት አገልግሎት መስጠት አለባቸው እና ይሄ በተለይ የመሪዎች ጉባኤ እንደመሆኑ መጠን ቅድሚያ ለመሪዎች አክብሮት ሪኮግኒሽን መስጠት አለባቸው ብለን እናስባለን። አፍሪካ ውስጥ ነው ስብሰባው ያለው። የአፍሪካ መዲና ነች አዲስ አበባ። የኢትዮጵያን ብቻ ሳትሆን የአፍሪካ መዲናነቷን የምናሳየው በጨዋነት ነው። ጨዋ ህዝብ ነው ከተማችን ውስጥ ያለው። ጨዋነትን በጠበቀ መልኩ እንግዶቻችንን በአግባቡ እያስተናገድን ያለ ነው። ለዜጎቻችን ደግሞ ማስተላለፍ የምፈልገው ራሳችንን ተላላፊ ከሆነው ከኮቪድ-19 ኮሮና ቫይረስ እና ከመንገድ ላይ የትራፊክ አደጋ እንከላከል። አሽከርካሪዎች ፍጥነትን በመቀነስ ቅድሚያ መስጠት ለሚገባቸው ለእግረኞች ቅድሚያ በመስጠት እየደረሰ ያለውን የመንገድ ላይ የትራፊክ አደጋ በጋራ እንከላከል የሚል መልእክቴን በዚሁ አጋጣሚ ማስተላለፍ እፈልጋለሁ። የተከበራችሁ ተመልካቾቻችን፣ ኢትዮጵያ በሰላሟና በእንግዳ ተቀባይነቷ እንደምትታወቀው ሁሉ የትራፊክ አደጋን በመከላከል ከአደጋ የጸዳች ሀገርና ትውልድን በመገንባት ሁላችንም የበኩላችን አስተዋጽኦ ማበርከት ይጠበቅብናል እያልን ለዛሬ ያዘጋጀንላችሁ መሰናዶ በዚሁ ተጠናቋል። ቸር ሰንብቱ። Yeah, this is awesome.
second, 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 ካደዛሽ እስካልቆርቅን እናሽ ከክል ተጠቅቅን ድካም ክንፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽ ከክል